የሾላ ልጅ ነኝ አረም ሾላ ካይ ልትወልድ አሁን ቡልቡላ ገብቻለሁ ያው እንግዲህ ከተማ ላይ መኖር አሁን ታቋለ ኑሮ ተወጣል ከረምትን በፍቅር ነበር መጣለው ምክንያቱም የድሮ ጊዜ ከረምት እንደዛሬ አይደለም ዝናቡ አቆመ ቢባል ክፍያ እና ውጪን መውጣት ተፈልጋለ ልጅ ይያለ አሁን ያው ስማርትፎን ምናምን አለ ባሁን ዘመን በእኛ ጊዜ ጭቃና ድንጋይ ያው ሁለት እንጨት ካስክ በቃ ፊክስ ነው ለምን ነገር አያስፈልግም ብዙ ጓደኞቼ ዩኒቨርሲቲ ተማሪ ስለነበሩ ያው እንግዲህ እንዳልታሰብን ተደብቀን መታወቂያ የለኝም ተደብቀን ካምፓስ ገብተን እርግብ ያረባው ከሰፈር ልጆች ጋር እየተጠላለፈን ቴዘር እየተጫወተን ሳይክል ሰፈር ውስጥ እየነዳን በቃ የልጅን ዘይ ቀበና ወንዝ ውስጥ እየዋኘን እንደዚህ ያደግነው ሳውዝ አፍሪካና ኢትዮጵያ ጦርነት ቢዋጉ ማለት ነው ራሴን ባጠፋ ይሻለኛል ለየትኛው ወግኜ ላይክ እንዳ ከራሴ ሀገር ያልተናነሰ ነው ኢትዮጵያ ለኔ ዶክተር አብይ አህመድ ጣሊያን ሄዶ በአማርኛ ያወራው ንግግር አለ ይሄንን ንግግር ሲያድርግ ሩሙ ላይ የነበሩትን ሰዎች ፊታቸውን ኤክስፕሬሽን ተመልክቶ ያየ ሰው ካለ ደማቸው ፈልቷል እንደው እነሱ ማንቆርቆሪያ ቢሆኑ ብሎ ያፋጩ ነበር በዛ ሰዓት ሰው በጣም ይደነቅና ሆ ጥሩ ሰው ነህ ምናምን ነገር ይለኛል ግን ይሄ ጥሩ ባህሪ የኔ ያስኩት ኢትዮጵያ ነች የኔ ባህሪ ኢትዮጵያ ነች የተማርኩት ይሄንን ባህሪ ከእናንተ ነው ጀመረኝ የሚመጣልኝ ምስል ያው የውጭ ሀገር ዜጋ ነው አማርኛ ይችላልና በዛ ምክንያት ላማ ይችላል ሰው አይ በቀና አራት ጊዜ ምናምን ነው ምንም አይደለም ገጠመኞች ንገረኝ በጣም ወል እንግዲህ ያው ገጠመኞቹ በጣም ብዙ ናቸውና የትኛውን ታካደክ በኋላ ለምሳሌ የትኛውን መርጬ ልንገረም ፈተና ይሆንብኛል ከዚህ ውጪም ደግሞ ሳንሱር መደረግ አለባቸው አንዳንዶቹ ሶ ያው አንዴ በታክሲ ሄድኩ አይ ቲንክ የ12 ሰዓት ጧት 12 ሰዓት ገና እየነጋጋ ማለት ነው ጓደኛዬ ቤት ነበር ያደርኩት መሽቶ ማታ ላይ ታክሲ አላገኘም በሚለው የገባሁት ከሱ ቤት ወደ ቤቴ ለመግባት ታክሲ ውስጥ ገባሁና ሁለት ልጆች ይገባሉ እኔ እንደ ትርፍ ነው የተጫንኩት እነዛ ሁለት ልጆች አጠገቤ ነው የገቡትና ያው እንግዲህ እነሱ ወደ ቤታቸው እየገቡ ነው እኔ ከጓደኛዬ ቤት ነው እነሱ ከግሮሰሪ መስለኛል ምክንያቱም ሞቅ ብሏቸው ለሁለቱምና አንደኛው ከኋላ ወንበር ላይ ተቀመጠው መስኮቱ ጋር በውስጥ በኩል አንደኛው አጠገብ ላይ ተቀመጠውና አቢቲ አይለ አረጀው ዶላር ነው ኪሱ የሞላው መሰለኝ ልግባው እንዴ አለ ጥም ብዬ ሰማዋለሁ ገባ እናቱን እኛ ሀገር ላይ መጥቶ ደሞ ላበላው ነው ይላል ያንኛ ዞርኩና የዝና አባዬ አይደለም ኪሴ ልትገባ ጫፌን ብትነካኝ ይቀጥለው ፌርማታ ላይ ወራጅ አስብዬ ወጥ ወጥ ነው ማረጋለዋለሁ እንዴ የኛው ነሽ እንዴ ደንግጦ ማለት ነው ያው የማታውም ያለቀቃቸውም መንፈስ አለ በቃ በጣም ሁካት አረኩት ከዛ በኋላ አረተ መጭ ተሽኛል ጀለስ ያራዳ ልጅ ነሽ ለካስ ምናምን በቃ ከዛ በኋላ እንደ ፍሬንድሊ የመሆን አይነት ነገር እንደዚህ አይነት ገጠመኞችም አሉ ትንሽ ከዚህም ደግሞ የሚደብሩም አሉ ሰላም ነው ጂሲ አለው ሰላም ነኝ ሁሉ ሰላም ሁሉ ሰላም እኔ መጀመሪያ ሳይ ቲክቶክ ላይ ስታወራ ማርኛ ያው እንደማንኛውም ቱቴ ለክ ሰው ይያለ ለትርጉም ብሎ አንተ የምትደግሙ ነበር መስሎኝ ይሄ ነገር አልገጠመኝም አንተ ያው ቲክቶክ ላይ ብዙ ሰው ሲመስለው የነበረው ቲክቶክ እንደምታውቀው ቮይስ ኦቨር እንትኖች አሉ ቮይስ ኦቨር ማድረጊያ ሜቶዶች አሉና ቮይስ ኦቨር ሜቶዶች ስላሉ ሰው የመሰለው የሆነ ኦዲዮ ተቀርቶ ዝም ብዬ ነው በከንፈሬ ያስመሰልኩ የመሰለው ብዙ ሰው አለ ሰርፕራይዝ ያደርገኛል ይሄ አስተሳሰብ ዋናው ምክንያት ምንድነው ሰው እንዴት አማርኛ እንደዚህ ቻልኩ ብሎ አንዳንድ ጊዜ ኮሜንት ይጽፋል ከዛ ባሻገርም ምን ይጽፋሉ it's really amazing how did you learn to speak Amharic like this velocity fooling and demo how did you write that comment in english for you ይቃጫለሁ ቋንቋስ ከፈለክ ድረስ ትማረው አለ
ግን እንትኑ አይመስልም ፐርፌክሽኑ ያራዳ ቋንቋ ብቻ ነው ያራዳ ቋንቋ ማውራት የጀመርኩት ቪዲዮ ላይ አሁን ነው እንጂ በፊት ላይ እኮ መጀመሪያ የሆነ የቴሌቪዥን አማርኛ ነበር ማወራው አሁን ነው ትንሽ ወደ አራዳ ቋንቋ አንዳንድ ፈን ቪዲዮዎች ሰርቻለሁ ከነ መቅዲ ጋር ያራዳ ቋንቋ ማውራት የጀመርኩት ይዛኔ ነው እንጂ ያራዳ ቋንቋ ራሱ እንደምችል ብዙም ማህበረሰቡ ያያ ይመስለኝም መጀመሪያ ላይ የሚያውቅ አይመስለኝም የሾላ ልጅ ነው አረን ሾላካ ይምጥልኝ አሁን ቡልቡላ ገብቻለሁ ያው እንግዲህ ከተማ ላይ መኖር አሁን ታቋለ ኑሮ ተወጥቷል ስለዚህ አሁን ጠረፍ ጠረፉ ላይ ገብተናል አዎ ሾላ ነው ያደኩት እስቲ ስላስተዳደግ እስቲ ንገረኝ ምን ያህል ቆየኛ አሁን ገረ ማለት ነው ሻላ 25 አመት ይሆነኛል አሁን 26 አመት 26 አመት በ1994 በኢትዮጵያ ካላንደር ሳይሆን በፈረንጅ ካላንደር እንደውም የመጀመሪያ ፓስፖርት ላይ የነበረው ቪዛ ጊዜያዊ ሽግግር መንግስት ነበር የሚለው ራሱ ማለት ነው። አስተዳደጊ ኖርማል አስተዳደግ ነበር ከሰፈር ልጆች ጋር ቀላቀል ነበር ያው እንደምታውቀው ከሳውዝ አፍሪካ ነው የመጣሁት ወላጆቼ ደግሞ አባቴ እንደውም እናቴን ከማግባቱ በፊት ኢትዮጵያ ላይ ያደገው የሱ ፋሚሊ በጣም ትራቭል ያደርጉ ነበር ኦል ኦቨር አፍሪካ ማለት ነው። አባቱ ደራሲም ጋዜጠኛም ነበር። ደራሲም ጋዜጠኛም ስለነበረ በጃንዌ ጊዜ ኢትዮጵያ ውስጥ ነበር። ከዛ በፊት ደግሞ እሱ ኬንያ ውስጥ ነው የተወለደው ሳውዝ አፍሪካን ሆኖ ቦርኒን ኬንያ ሶማሊያም ለረጅም አመት ኖሯል። ላይቤሪያ ኖሯል። አገሮቹን ለመዘርዘር ራሱ አስቸግረን ምን አለፋ የአፍሪካ ልጆች ነን ተሽከርክሯል። ኢትዮጵያ ግን ሲመጡ ለየት ያለ ነገር ስላገኙ ወላጆቹ እዚ ሴት ላደረጉ ከዛ በኋላ ያው ኃይለ ስላሴ ዲፖዝ ተደረገ በሚሊተሪ ጁንታ። በዛ ጊዜ ደግሞ አባቴ ቲኔጀር ነበረ ትንሽ ደግሞ ያው ከሰዓት ላፊ በኋላ መውጣት ምናምን ሲመጣ በመትረየስ ያሳዱት በቃ ልጃችን እንዳይሞትብን ወደ ሀገራችን እንመለስ ብለው ተቀልለው ወሰዱት። እናቴና ገባ ተረጋጋ ትዳር መሰረተ። ከዛ በኋላ ደግሞ ለውጡ ሲመጣ እዚ መመለስ አለበህ ብለው የክቡር መጥሪያ ኢትዮጵያን አየር መንገድ እንዲሰራ መከረም። ከዚህ በፊት በጃኑ ጊዜ ለአየር መንገድ የሆነ ስራ ሰርቷል። አይ ዶንት ኖ የምታስታውስ ከሆነ ግን አሁን ከመቀየሩ በፊት የነበረው ሎጎ የኢትዮጵያ አየር መንገድ አምባሳው ምናምን ፋዘርና አባቱን የሰሩት እና ያው ጥልቅ የሆነ ሪሌሽንሺፕ ነው የኔ ቤተሰብ ከኢትዮጵያ ጋር ያለው። ሲመጡ እንደውም አፓርታይድ ስቲል ተጽኖ ስላለ እዚህ ሀገር ልጆቻችን ዘረኛ ሆኖ እንዳያድጉ ዘር አልባ የሆነ ሀገር ላይ ይደግ ኢትዮጵያ በጣም ያፈቀረ ሀገር ነው ልጆች ይፈቀር ይማራሉ ጥሩ ሰዎችም ይሆናሉ ለአፍሪካ ጥሩ ዜጋ እናበረክታለን ብለው ወደ ኢትዮጵያ ሙሉ ቤተሰብ ተንቀሳቀሰ ማለት ነው። ስንመጣ ደግሞ ወደ ኢትዮጵያ እንደዚህ አልነበረችም። አዲስ አበባ በጣም ቀጫጭን ቀጫጭን አንድ መኪና ብቻ የሚያሳልፉ መንገዶች ነበሩ። የዛን ጊዜ ይመስለኛል ባለሳሰት ሩዋንዳ አካባቢ ጫፍ ላይ የሆነች ቤት ነው መጀመሪያ የኖርንባት ቤት ኢትዮጵያ ውስጥ። ከረምት ላይ ነው የመጣ ነው አማስተውስበት ምክንያት ከረምትን በፍቅር ነበር መጣ ነው። ምክንያቱም የድሮ ጊዜ ከረምት እንደዛሬ አይደለም ዝናቡ አቆማ ቢባል ከፍያ እና ውጪን መውጣት ተፈልጋለ ልጅ ይያል። አሁን ያው ስማርትፎን ምናምን አለ ባሁን ዘመን በእኛ ጊዜ ጭቃና ድንጋይ ያው ሁለት እንጨት ካስክ በቃ ፊክስ ነው ነገር አያስፈልግም። በዚህ ነበር የምንዝናነው በእኛ ጊዜና ከዛ በኋላ ሾላ ለረጅም አመት ኖሬያለሁ። ኦልሞስት ዛ 13 አመት ዛ ሰፈር ኖሬያለሁ። እርግብ ይያረባው ከሰፈር ልጆች ጋር እየተጠላለፈን ቴዘር እየተጫወተን ሳይክል ሰፈር ውስጥ እየነዳን በቃ የልጅን ዘይ ቀበና ወንዝ ውስጥ እየዋኘን እንደዚህ ነደግ ነው። ከዛ በኋላ ወደ አያት ሄድኩኝ። ከአያት በኋላ ደግሞ ሃይ ስኩል እንደጨረስን አካባቢ ወደ ሚካኤልና ያው ከዛ በኋላ ወደ ቡልቡላ። በጣም ማስታወሰኝ መጀመሪያ አማርኛ በመቻሌ ራሴን ከመበላት አድኜ ሰውንም ደግሞ እቺን ነገር ላይክ አንድ ሰው ቋንቋ አይችልም ብለ ማማት የለብንም። ይሄም ደግሞ የኢትዮጵያ ባህል አይደለም ዝም ብሎ ከአራዳ ጋር የምናየው አዲስ የመጣ ባህሪ ነው እንጂ የኢትዮጵያውኖች ባህሪም አይደለም። የኢትዮጵያ ባህል ማለት እንግዲህ እንግዳ ተቀባይ ዓለም የመሰከረላት እንግዳ ተቀባይ ሀገር ነች ኢትዮጵያ። እቺ ነገር አዲስ ነች እና መጀመሪያ ማስተዋወሰው አይ ቲንክ
ሶስት ወይ ምናምን ነበርኩና ለህተ መጮች አግዛላት ተብሎ ተብዬ ብር ተሰጠኝ። ብሩን በእጄ ይዤዋለሁና 200 ብር ነው። እና ይሄ ስንት ነው ብዬ ስጠይቅ አጠገቤ ሌላ አይ ቲንክ ከሱቋ ባለቤት ጋር ወይ የሚታወቁ ወይ ዛ ሰፈር ላይ ንግድ ላይ ሁለቱም የሚሰሩ ናቸው እና ስንት ነው ያስከው ትለኛለች ባለ ሱቋ። አሁን እኔ በዛ ሰዓት ብዙም ገና ልጅ ነኝ፣ ግን ስቲል እንደዚህ አይነት ጥያቄ አይጠየቅም። ስንት ነው ሲባል ዋጋ ትናገራለህ እንጂ ስንት ነው ያስከው አይባልም። እዚህ ጋር ያለችው እኔ ደግሞ በእንግሊዝኛ ነው how much ብዬ ነው የጠየቁት። አጠገብ ያለችው ኧረ በደንብ ይዟል አስከፊው አለች። ዞርኩና በደንብ ይዟል ማለት ምን ማለት ነው? ተባብራችሁ ልትበሉኝ ፈልግሽ እንዴ? ዋጋው ዋጋው ነው፣ ምንድነው የምትጨምሪበት? ዋጋውን ከፈለግሽ ተናገሪ፣ አለያ ደግሞ መተውም ትችያለሽ ብዬ ስላት ሁለቱም ደንግጠው 20 ብር ነው አለችኝ። እቃው ራሱ 20 ብር አይመስለኝም፣ ቢያንስ ከ50 ብር በላይ ነበር እቃው፣ ግን እንደዚህ ያለችው ይመስለኛል ደንግጣና ሰዓቱ ላይ እንትን ስላለች ነው ሰው በጣም ሀገር ወዳድ እና ያው ቋንቋውም እንዳለ ሁሉ በደንብ ነው ታሪኩን የምታውቀው፣ የኢትዮጵያን ታሪክ። አንተ ኢትዮጵያ ላንተ ምን ማለት? ኢትዮጵያ ማለት እንግዲህ እኔ አሁን ኢትዮጵያ እና ሳውዝ አፍሪካ ለምሳሌ፣ ሳውዝ አፍሪካ የፓስፖርት ሀገር ነው፣ የተወለድኩበት ሀገር ነው። ሳውዝ አፍሪካ እና ኢትዮጵያ ጦርነት ቢዋጉ ማለት ነው ራሴን ባጠፋ ይሻለኛል። ለየትኛው ወግኜ ላይክ እንደ ከራሴ ሀገር ያልተናነሰ ነው ኢትዮጵያ ለኔ። ኢትዮጵያ ያው እንግዲህ ሁሉም ሰው እንዳደገበት አካባቢ ማንነቱ ሼፕ ይደረጋል። እኔ ዛሬ ላይ ያለኝ አብዛኛው ባህሪ ሰው በጣም ይደነቅና አሁን ጥሩ ሰው ነህ ምናምን ነገር ይለኛል፣ ግን ይሄ ጥሩ ባህሪ የኔ ያዝኩት ኢትዮጵያ ነች። የኔ ባህሪ ኢትዮጵያ ነች። የተማርኩት ይሄንን ባህሪ ከእናንተ ነው። ዛሬ ላይ ለኔ ካስተላለፋችሁ በኋላ ይመስለኛል የራሳችሁን ማንነት አጣችኋል። ይተወሰነ ኢትዮጵያ ነች። ምክንያቱም እኔ የውጪ ሰው መጥቼ አልነበርኩም ምነግራችሁ እንዲህ ፍቅር መስጠት ያለብኝ፣ ምክንያቱም እናንተ ናችሁ ይሄንን ነገር ያስተማራችሁኝ። ኢትዮጵያ ማንም ሰው መጥቶ አይደለም እርስ በራስ መጋጨት፣ የውጪ ሰው መጥቶ የሀገሬ ልጅ ወንድሜ ብሎ የሚቀበል ሀገር ማለት ነው ኢትዮጵያ። እንደዚህ አይነት የሆነች ሀገር ሆና ኦፍ ኮርስ እኔ ታሪኩን በደንብ አውቃለሁ። እኔም ኢትዮጵያ ለኔ ሞልዴ ነው፣ በቃ እኔን ሼፕ ያደረገኝ ዛሬ ላይ ያለኝን ማንነት ባህሪና ገጽታ የመጣው ኢትዮጵያ ውስጥ ከማደግ ከኢትዮጵያኖች ጋር ባለኝ ግንኙነት ነው። ኢትዮጵያ ለአንተ ምንድነች ስትልም ደግሞ ላይክ ኢትዮጵያ ለኔ ብቻ ሳይሆን ብዙ ሰው ማያውቀውም ወይም ሆን ተብሎ የተሸፋፈነ ሂስትሪም ነው። ኢትዮጵያ ለኔ ብቻ ሳይሆን ሙሉ ዓለም ብዙ ነገሩን ለኢትዮጵያ ምስጋና ማቅረብ አለበት። ቅድም እንደውም ከኢንተርቪው በፊት ስናወራ እንደነበረው ኤቭሪ ሲንግል ዓለም ላይ ያሉት ኮምፒውተሮች በጠቅላላ የሚሰሩት እስከዛሬ ድረስ ከኢትዮጵያ ከመቅደላ ላይብረሪ ውስጥ በተወሰደ እውቀት ነው የተሰሩት። ሶ ዓለም በጠቅላላ ለኢትዮጵያ ምስጋና መስጠት አለበት። እንዲሁም ደግሞ ላንድ ኦፍ ኦሪጂን ተብሏል አሁን አዲስ የቱሪዝም ስሎጋናችን። ይሄ እኮ ዝም ብሎ እንደ ፔፕሲ ቴስት ግሬትነስ የሚል ስሎጋን አይደለም፣ ኢትስ ሪያሊቲ። የሰው ልጅ እንዳለ ነጭ ሆነ ጥቁር ሆነ ቡኒ ሆነ አረንጓዴ ሆነ ሰማያዊ አረንጓዴ ሰው አጋጥሞኝ አያውቅም፣ ግን ያው አይዲያውን ፕሩፍ ለማድረግ ነው። የፈለገ ከለር ብትሆን መነሻችን ሁላችንም ማለት ነው። አሁን አንዳንድ ጊዜ ሳውዝ አፍሪካዊ ነኝ ስል ኦኬ፣ ከዛ በፊት የት ነበርክ? እኔ ከ1800 በፊት ቤተሰቦች ከየት እንደመጡ አላውቅም። ያለኝ ፓስፖርት ዛሬ ላይ ሳውዝ አፍሪካ ነው፣ ዜግነቴ ሳውዝ አፍሪካዊ ነው፣ አገሬን ወዳለሁ፣ ጦርነት ቢኖር ለሀገሬ እዋጋለሁ። ሶ ከየት ነኝ ከዛ በፊት ለሚባለው ነገር እንደዛ ማንኛውንም ሰው ዓለም ላይ ከዛ በፊት እያለን ወደኋላ ብንሄድ መነሻው ኢትዮጵያ ነው። ሶ የዓለም ሕዝብ በጠቅላላ ኢትዮጵያዊ ነው በጠቅላላ። ስለዛ እንኳን ደህና ወደ ሀገራችን መጣ ሳይሆን እኔ ወደ ቤቴ ተመለስኩ ነው የምለው። ምክንያቱም ዘር ማንዘሮቼ ወደኋላ ትሬስ እያደረግን ብንሄድ መጀመሪያ ላይ እዚህ ነበሩ። ይሄ ቢብሊካሊም ሪሊጂየስሊም ደግሞ ሊየው ብትል ኢት ሜክ ሴንስ። ምክንያቱም አዳምና ሔዋን አንድ ቦታ ላይ ነው ያረፉት ነው የሚባለው፣ እና ያ ቦታ በጣም ፈርታይል ነበር። ዘ ሞስት ፈርታይል ላንድስ ዓለም ላይ እንግዲህ የት ነው ብታይ፣ የኢትዮጵያኖች ደቡብ ኢትዮጵያ ሄዶ እንዲጎበኙ ጋብዛችኋለሁ። አረንጓዴ እናውቃለን፣ ብዙ ቦታ ላይ አረንጓዴ ተክሎች አሉ። ደቡብ ውስጥ ያለው አረንጓዴ ሌላ አይነት አረንጓዴ ነው። ሌላ ቃል ያስፈልጓል። አይን ማየት እስከሚችል ርቀት ድረስ መሬት አታይም፣ ጭቃ አታይም፣ በደን የተሸፈነ የሙዝ ማሳ አለ። አርባ ምንጭ መግቢያ ጋ ካየው አይንህ ማየት እስከሚችል ርቀት ድረስ ሙዝ ኮባ ነው ያለው።
የሙዝ ኮባው ደግሞ ገበሬ ተክሎት አይደለም ዝም ብሎ ነው የሚያርከው እና ከፓራዳይስ ሜታፎር እዚህ ጋር ተመጣቀም ፓራዳይስ ምድር ላይ ካለ ኢትዮጵያ ነች ይሄ ማንንም ሰው ሊያውቀው የሚችል ነገር ነው ግን ይመስለኛል ትንሽ ሂስትሪን ማየት ያስፈልጋል ኢትዮጵያ ላንተ ምንድነች ስትል አሁን እኔ በጣም ስጋት ላይ ነኝ ያለሁት ያለውበት ስጋት ምንድነው ወርልድ ሂስትሪን ማጠነቻለሁና ይሄንን ፕሮግራም ይያይ የተከታተለ ያለው ኢትዮጵያዊ ከየትም አቅጣጫ ኢትዮጵያ ውስጥ ቢሆን አንድ ማስተላለፍ መፈልገው መልእክት አለ ይሄ መልእክት ምንድነው ፕሪ World War 2 ከሁለተኛ ዓለም ጦርነት በፊት የነበረ የሚድል ኢስተርን ካርታ እንዲያዩ ጋብዛል ዛሬ ላይ በጣም ብዙ ሀገር ነው መካከለኛ ምስራቅ ላይ ያሉት በፊት ግን እንደዛ ነበር ሻም የሚባል አንድ ትልቅ ሀገር ነበር ነጅድ ነበር ሂጃዝ ነበር እነዚህ ሀገሮች ናቸው ሚድል ኢስትና ከታች የመን ነበር እንግሊዝ ከገባች በኋላ እሷ ወደፊት ፍልስጤምን መሬቱን ለመወረር ሐሳብ ስላለት በ1957 ያስቀመጡ ጥቅድ ስለነበረ ያንን መሬት መጀመሪያ ለማግኘት ምን ማድረግ አለባቸው ትልቅ ራሳቸውን መቋቋምና ለስንት አመት ሊወሩ የሞከሩት ሻም የምትባል ሀገር አለች ሻም እንግዲህ ዛሬ ላይ የተወሰነ ያህል ኢራቅ የተወሰነ ያህል ሲሪያ የተወሰነ ያህል ፍልስጤም እስከ ፍልስጤም ድረስ የነበረ መሬት ነው ጆርዳንን የሚያጠቃልል ጆርዳን የሚባል ሀገር አልነበረም ከናካቴው ማለት ነው ያንን መሬት ለማግኘት ሲሉ እንግዲህ ይሄ ትልቅ ሀገር በጣም ብዙ ወታደር አለው ማለት ነው ሊረቷቸው አይችሉም በጦር ሰው ወደ ምንድነው የሚሉት እንግሊዝ እንደ ለማዷ ወደ ተንኮል ትሄዳለች ማለት ነው ገብታ አንተኮ የእንትና እንትና ዘርነ ያንተ ቅድመ አያቶች እኮ እንትን በእነዚህ ትገዛለህ በእነዚህ ብሎ ብሎ ይወጣል አሁን ዛሬ ላይ ያለው መካከለኛ ምስራቅ ካርታውን ስታየው የመሬት ወረራውን ስታየው ግድያውን ስታየው አገሮቹ ደከሙ ምክንያቱም ቆራረሷቸው ዩሮፕ እና ዌስተርን ወርልድ ከኢትዮጵያ ጋር ያልጨረሱት ሂሳብ አላቸው ምንድነው እቺ የኢትዮጵያ አልተገዛንም መኮፈስ ጭንቅላት ላይ መመታት አለባት የሚል አቋም አላቸው ዶክተር አብይ አህመድ ጣሊያን ሄዶ በአማርኛ ያወራው ንግግር አለ ይሄንን ንግግር ሲያድርግ ሩሙ ላይ የነበሩት ሰዎች ፊታቸውን ኤክስፕሬሽን ተመልክቶ ያየ ሰው ካለ ደማቸው ፈልቷል እንደው እነሱ ማንቆርቆሪያ ቢሆኑ ብሎ ያፋጩ ነበር በዛ ሰዓት